ፌስቲቫሉን ያካሄድ ነው ከሴፍ ፕሮጀክት ጋር በመተባበር በተለይ ደንበጫ ወረዳ በጣም በርካታ የማድለብ እንቅስቃሴ ያለበት ግን ደግሞ በክልልም በሀገር አቀፍም ደረጃ ያን ያክል ውቅናም ስለሌለው ይህን ፕሮግራም ስናዘጋጀው ከክልልም ከፌዴራልም ከዞንም የመጡ የሚመለከታቸው የመንግስት አካላት አሉ፣ የፕሮጀክት አስተባባሪዎች አሉ፣ እንዲሁም የቄራና የስጋ ቤት ባለቤቶች አሉ፣ የቁም እንስሳት ነጋዴዎች አሉ። ስለዚህ እነዚህ በሙሉ እዚህ ፌስቲቫል ላይ መሳተፋቸው ከፍተኛ የሆነ የገበያ ትስስር እንዲፈጠር ያደርጋል። ሲቀጥል አድላቢዎች ምን አይነት የገበያ አማራጮች አሉ የሚሉትን እንዲያዩና በተለይም ደግሞ ከአድላቢ አድላቢ በጣም ከፍተኛ ልዩነትም ስላለ የልምድ ልውውጥም እግረ መንገዱን እንዲደረግ ስለተፈለገ ነው ይህም ፕሮግራም ያዘጋጀው። በዚህ ሰዓት በጣም ከፍተኛ ቁጥር ያለው እንስሳት ይደልባል። ነገር ግን አሁን እኛ የምንደግፈው እንደ ዙሪያ ወረዳ 31 ቀበሌ ነው ያለው። 31ዱም ቀበሌ ላይ የቀበሌ እንስሳት ባለሙያዎች እንዲሁም የጤና ባለሙያዎች አሉ። ከዛ ውጭ ግን ከተማ አስተዳደር ውስጥ ያሉ በተለይ 01 እና 02 ቀበሌ ላይ በጣም በርካታ ወጣቶች የሚያደልቡ ሰዎች አሉ። ነገር ግን በቀበሌ መዋቅር በእኛ ውስጥም ስለማይተዳደሩ እነሱን ወደኛ አካቶ ለመደገፍ በጣም እንቸገራለን። እንደ ወረዳ ወረዳ ላይ ሰብሰብ እያደረግ እንዲሁም በወረዳ ባለሙያ ካልሆነ ቀን በቀን ቤት ለቤት እየሄደ ለመደገፍ ግን የቀበሌ የመዋቅርም ችግር ስላለ እሱ ላይ ያን ያክል እንደ ሌሎቹ ቀበሌዎች ከፍተኛ ድጋፍ አይደለም። ከግባት አኳያ እንግዲህ አሁን ማድለብ ላይ ከሄድን አብዛኛውን ጊዜ የሚፈልጉት የሕክምና ነገሮችና በሱ ደረጃ ሙሉ መድኃኒቶችንም የድጋፍ እናደርጋለን። ከዛ ውጭ ከመኖ አቅርቦትም ጋር በተያያዘ በተለይ በዚህ ወቅት ሁሉም አድላቢ የተመጠነ መኖ መጠቀም አለበት፣ ወደ ዘመናዊ መሄድም ስለሚገባው እሱም በተመለከተ በሁሉም የህብረት ስራ ማህበራት በኩል ምጥን መኖ ቀርቦ አርሶ አደሩ እንደ ማዳበሪያ እንደ ምርጥ ዘር በፈለገው ሰዓት ገዝቶ እንዲሄድ በማድረግ በኩል ሁሉም ጋር አስገብተናል። ያንንም የፕሮሞሽን ስራ እየሰራን ነው፣ በተደጋጋሚ አርሶ አደሩ ጋር ማለት ነው። ያን ገዝቶ መጠቀም ላይ ያው አርሶ አደሩ ጋር ችግር ቢኖርም በእኛ በኩል ግን ስቲል አቅርቦቱ በህብረት ስራ ማህበራት በኩል እያቀረብን ነው። አሁን ይሄ ሁሉ የሚታየው እንስሳት የሚደልበው ባህላዊ በሆነ መንገድ ነው። አርሶ አደሩ ይህን የምጥን መኖ እየተጠቀመልን አይደለም። ስለዚህ ህብረት ስራ ማህበራትን ከሶስት ከአራት ወር በላይ ኤክስፓየርም ስለሚያደርግ እንትኑ መኖ እየከሰሩ ነው። እናስገባላቸዋለን፣ ግን ወስዶ በመጠቀም በኩል ያለው ዝንባሌ በጣም አነስተኛ ስለሆነ እሱን በተቻለ መጠን ወስዶ እንዲጠቀሙ እንፈልጋለን። ወደ ስራ ያው ልገባ የቻልኩት እኔ ከሌሎች ተሞክሮ ያው ሲያደልቡ አይቼ በ16 ሺህ ብር ነበረኝ። ያንን ይዤ ገባሁኝና ማድለብ ጀመርኩ። 2 በሮች ገዛሁኝ። የዛን ሰዓት ርካሽ ነው። በ3 ሺህ ብር በ2 ሺህ ብር የሚገዛበት አጋጣሚ ነበረ እና 3-4 በሬ እያሰፋሁኝ ስሄድ ያው ጥሩ ነገር አለው። ጥቅሙን ሳገኝ ጠንከር አድርጌ ወደ ስራው ገባሁኝ። ከብት አመራረትም መቻል ጀመርኩኝ። ቀስ በቀስ እየተሻሻለ ስራውም መደ ነጋዴዎችም የተሻለ ከብት እያገኙ እየመጡ እየወሰዱልን ነበር እና በዚህ ስራ ላይ ለ6 አመት ያህል ቆይቻለሁ አሁን እና ጥሩ ነው። የምሰራ ያው በግሌ ነው። ግቢ ውስጥ ነው የማደልብ። እስከ 9-10 ከብት ነው የማደልበው ከአሁን በፊት ማለት ነው። ከዚያ በላይ ያው ቦታው የማይዝልኝ የማድለቡ ብቃት አለኝ። አሁንም በሰፊው ማድለብ ፈልጋለሁ። ግን ማድለቢያ ጣቢያ ጠባብ ነው። በመንግስት የተዘጋጀ የሸድ ነበር እና ያ ሸድም ደግሞ ብዙም ምቹ አይደለም። ውሃም ደግሞ በቂ የለውም። ከዚያ አኳያ ያው ግቢ ውስጥ ውሃ በሚመጣ ሰዓት እያጠራቀምኩ በበርሜል ግቢ ውስጥ ነው የማደለው። በአካባቢ የሚገኙ ተረፈ ምርት ገለባዎች አሉ። ለምሳሌ እንደ ኑግ፣ እንደ ዳጉሳ እንደዚህ የመሳሰሉ ገለባዎች አሉ። እነሱን ነው የምንጠቀም በአብዛኛው። የጤና ባለሙያ ድጋፍና ክትትሉ ጥሩ ነው። የተለያየ በሽታዎች ከብቶች ላይ ይከሰታል። የዛን ሰዓት ስናመለክት መጥተው ክትትል ያደርጋሉ። ክትባትም ይሰጣሉ። ቅድሚያም በበሽታ እንዳይጠቁ የተለያየ መድፌ ይሰጡልናል። የገበያ ትስስሩ ያን ያህል አይደለም። በእርግጥ ከፊውድ ዘ ፊውቸር የሚባል ድርጅት ነበር። ከእነሱ ጋር የገበያ ትስስር አድርጉ ተብለን ነጋዴዎች መጥተው ዳንግላ ላይ ሄደን ማለት ነው ተፈራርመን ነበር። እኛ ከብት ልናቀርብላቸው የደለቡ ከብቶችን እያደለብንም በየሳምንቱ ልናቀርብ እዚያ ውል ገብተን ነበር። ግን እነሱ የሚፈልጉት ከብት እስከ 350 ኪሎ ግራም ነው። የእኛ ደግሞ ግዙፍ ሆነ እና የምንገዛበት ዋጋና እነሱ የሚረከቡን ዋጋ አልተመጣጠለንም። በዚያ የተነሳ ነው የገበያ ግሽፈት ያለ። አሁን ያው ገበያው ቀዝቀዝ ያለ ነው። ያው ወቅት ያለው እንጂ ጥሩ ነው። አሁን ያን ያህል የወደቀም አይባልም። ከብት ከጊዜ ወደ ጊዜ እየጨመረ ነው ሄደ። እየጨመረ ሲሄድ ነጋዴው ደግሞ በዚህ 50-60 ሺህ ብር ገዝቶ ለማትረፍ ያን ያህል ብቁም አልሆነም መሰለኝ። ያው ቀዝቀዝ ብሎብናል። አሁን ቤተሰብ ምንም እንለፋለን። የደረስንበት ደረጃም ጥሩ ነው። አሁን ወደ 800 ምናምን ሺህ ብር ያው እየደረስኩ ነው። እኔም በራሴ ማለት ነው ተትንሽ ተነስቼ ወደ ትልቅ እየደረሱ ነው። ወደፊት ደግሞ የተሻለ ማድለቢያ ተሰጥቶ በራሴ ገንብቼ 20ም ሆነ 30 ከብት የማደልበት ቦታ ብቁ የሆነ መንገድ የተመቻቸ መንገድ ያለበት ውሃም ያለበት
እሱን ባገኝ በስፋትን መስራት አስቤያለሁ። መጀመሪያ ላይ የተነሳውበት በዶሮ ነው። የፈረንጅ ዶሮ ነበር ማረባ። ዶሮችን ስልስል በገዛው። ከዛ ተበቆች ወደ ከውቶች። ከዛ እንደዛ ያልሁኝ በቃ ይምብሪንት ተመሸጥ ከውቶች ደሞ ቢበሉ ተጠቃሚ ሆናለሁ ብዬ ያው ወደዚህ ስራ ገባሁኝ። አሁንም ቢሆን ተጠቃሚ ነኝ። ቤትም ለራስ ያለኝ ልጆችም አራት ልጆች አሉ። ስራው አሪፍ ነው፣ በጣም ቆንጆ ነው። አንድ ወይፈን የገዛሁኝ በጎችን ሽጬ እንደገና በጎችም ደሞ ነበሩኝ አንድ ሶስት በጎ እነዚያን ሸጥኩና እዚያው ተትርፉን ከምኑም ብዬ ሁለት ከውቶች አረኳቸው። ሁለት ከውቶ የሆኑ አሁን ያው ሶስት ከውቶች አሉኝ። በጎችም ያው አንድ ዘጠኝ በጎች አሉኝ። አሁን ቤት ቀለቡ ከባድ ነው። በኩንታል 100 ነው እንገዛ ያን እየገዛ እናበላለን። ከዛ በተረፈ 1000 ብር ደሞ ኩንትራት ብሪንት ይዘናል። የኔ ደሞ አለ ከዳሪም ደግሞ ከ300 ብር ያላነስ በሳምንት ወጪ አወጣለሁ። ለከውቶች ካረቂያ ጥታ የሆኑ ሰዎች አንድ ወይፈን ቢያስሩበት ተጠቃሚ ይሆናሉ። ብሪንጡን 1000 ብር ቢሰጡ ትርጉም የለውም፣ ብዙም ተጠቃሚ አይሆኑም። የአንድ ሺ ብር ምንም የወርቅ ቀለብ አይገዛም። ስለዚህ ከብታቸውን ቢያስሩ በሁለት ወር ራሱ እንትን ቢሉ 3000 እንደዛም የሚጥልበት ሰዓት አለው። እንደዚህ ባለሙያዎች ይመጣሉ፣ ቢሮ ይሰበስቡናል። ከውቶ እንዴት መመገብ እንዳለብን፣ በጤናቸው ጉዳይ እንዴት መከታተል እንዳለባቸው እንዳለብን እንደገና አሁንም ይሄ ፍርሽካ የሚሉትን አቅርበንላችኋል፣ ያንንም ስጧቸው፣ ቅርንጫፍ መጧል ምናምን እያሉ ያንን ትምህርት ይሰጡናል። እና ያን አልተጠቀምነውም እስካሁን። ዶክተሮች እኛ እዚያው ተወሰርናቸው ይረዱናል። አለ አሁንም እዛው እኛ ዘንዳ አለ ይረዳናል።